ኦሮሞ በጣም ሰፊ ማህበረሰብ ነው ህይወቱን በገዳ ስርዓትና ህግጋት የሚመረው የኦሮሞ ህዝብ ኢሬቻ ለዘመናት ሲያከብር የኖረው ባህላዊና ሃይማኖታዊ እሴቱን ጠብቆ ለራሱ ብቻ ሳይሆን ሰባ ሲምቢራ ቁብሲ ያለ ምድር ላይ ላለው ፍጥረት ሁሉ የተደላ ህይወት እንዲኖረው እየጸለየ ለተደረገለት ደግሞ ፈጣሪውን ያመሰገነ ነው ሎሬት ጸጋዬ ገብረ መድን እስካሁን ድረስ በውል ባልተመረመረውና ድንቅ ሐሳቦችን በያዘው ኢልማ አባገዳ በተሰኘው ግጥማቸው ላይ በሃይማኖት ያገኙትን ዕውቀት ከኦሮሞ ህዝብ ባህልና እሴት ጋር እያስተሳሰሩ ስለ ኢሬቻ እንዲህ ተቀኝተዋል። አዶ አዶዬ ውብ ቀዘባ አዳ የከለቻ ተሸላሚ ያዱ ግንባር ቀዳሚ ያዲስ ዘመን መጻው አደይ ያዘ ሸባያሳ ፍንጫንጅለያሳ ይለምጣያሳ ይህን የጋራ ብሩነት ውጤት የሆነ በዓል ዛሬ ላይ ያለው ትውልድም በቀደመው ባህልና ስርዓት ልክ አመቱን እየጠበቀ ፍቅር ይቅርታ ሰላምና ደስታን ተላብሶ ባለው የክት ልብስ ደምቆ ባህላዊ ዜማውን ያዜመ ያከብረዋል። ኢሬቻ ሴና ትክስናኑቲ ዘካባ ኬኛ ይህ ባህል በአመት ስለሚመጣ ሁላችንም ተግባብተን ስሩ የተባለውን እንሰራለን። በጣም ነው የምንዋደደውና በቃ እንጃ ምን ብዬ እንደሚገልጽ ራሱ እኔ ዛሬ እንኳን በጣም ደስ ብሎኛል። እንደዚህ ከቀጠለ ደግሞ ከዚህ የባሰ ከነገ ራሱ ከዚህ የባሰ ያመራል ብዬ አስባለሁ። ደስታ ነው የሚሰማኝ። ፈጣሪን ማመሰግንበት ጊዜ፣ ከጓደኞቼ ጋር የምገናኝበት፣ የምዝናናበት እና ደግሞ በቃ የተለየ ነገር በየጊዜው የተለየ ነገር በየአመቱ የተለየ ነገር የምናይበት የምናረግበት ጊዜ ስለሆነ ያው ደስታ ነው። ኢሬቻን ለማክበር ነው እዚህ የተገኘ ነው። እንደምታዩት ከተለያየ አካባቢ መጣናል። የተለያየ ባህል ነው እያንጸባረቅን ያለ ነው እና አንድነትን እያጠናከርን ሰላምና ፍቅርን ለሀገራችን እየተመኘን እዚህ በዓላችንን ለማክበር እንዲህ በተለያየ በባህል ልብስ አምረና ደምቀን እንገኛለን ማለት ነው። እያሴ ያሴ እያሴ ያሴ ቦፍት ገሞጂ እናዱ ዩሳ ወይ ተስያዱ እርባተም ሙሳ ኢሬቻ የአንድ ሰብ ቤተሰብ ሳይሆን የሙሉ የኦሮሚያ መገለጫ ነገር ነው። ኦሮሞ ማለት አንድ ብቻ አይደለም፣ ስሙ አንድ ቢሆንም የተለያየ ዞኖች አሉ። ከነዚህ ውስጥ ማውን አጠገብ ያሉት እነዚህ የጉጂ ነው፣ እኔ ደግሞ የቦረና ነው፣ የአርሲም የለበሱ አሉ፣ ኋላ እንደ ሸዋ ምናምን ብዙ። አንድ ላይ ሆነን አንድነትን ለማጠናከር ነው። አሁን እኔ የለበስኩት የከረዩ ልብስ ነው፣ ግን እኔ የመጣሁት ከወለጋ ነው። ይህን ማለት የፈለግኩት የትም ብንሄድ አንድ ነን። እኔ ኦሮሞ ነኝ እንጂ ከረዩም ወለጋም ሸዋም ጅማም እንደዚህ አይደለሁም ለማለት ፈልጌ ነው። መጋሌ ኮዩ ሙለገራ መጋሌ ኮዩ ሙለገራ ኤጋማልቱ ሲዘዳችሳ ኮቱን ሲገመችሳ ኮቱን ሲገመችሳ። ኢሬቻ የአንድነትና የወንድማማችነት አርማ ነው። ህዝቡ ውበቱን፣ ባህሉን፣ አንድነቱን፣ አብሮነቱንና እሴቶቹን የሚያሳይበት መድረክ ማለት ነው። የኦሮሞ ህዝብ የባህሉ ባለቤት ይሁን እንጂ ኢሬቻ የመላው ኢትዮጵያውያንና አፍሪካውያን ሀብት ነው። በዚያ አግባብም ወጣቶቹ ሁሉም ኢትዮጵያውያን እንዲያከብሩት በማሰብ ይህን መልእክታቸውን ያስተላልፋሉ። አብሮነታችን ይሄ መሰባሰባችን በዚሁ ቢቀጥል ደስ ይለኛል። ያለፈው አመት ደስ የሚልም ይሁን መጥፎም ይሁን አመስግኖ ለሚመጣው አመት ሁሉም አንድ ላይ ተሰብስቦ ቢያከብር እና ደግሞ ፈጣሪውን ቢያመሰግን